ክብር ዝንጉርጉርነት ሁሉ እንዴት ሊመጡ ይችላል? እግዚአብሔርን በድላችሁ ንስሐ ግቡ፣ ጣዖት አታምልኩ። አስቀድሞ በትንቢተ አሞጽ ላይ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን ብሎ ለንጽጽ ኢትዮጵያውያን መልካቸውን አይለው ምንድነ አንደኛው ለኢትዮጵያውያን ከሆነ ኢትዮጵያውያን የሴምና የካም ክልል አሁን ኢትዮጵያ ውስጥ ቢሆን በዛ ዘመን ነቢዩ ቅዱስ ኤርምያስ ባልጋ ተሸክሞ ይዞሩ ነው። ድንግል ማርያም ስደት ወደ ኢትዮጵያ ስትመጣ ሐኪም ሊቀ ካህናትን አስቀርቦ ትንቢተ ኢሳያስ እያስነበበ ሲያስተረጉም ይደረስ ዘይነበብ በቅድመ ዘይቀርጹ የብስ የገዳም ምሳሌ ብርሃን የተባለ የተድላ ዘመን ለምን ትኩር ብሎ ማየት አንድም ለፍቅር አንድም ለጠብ የሰው ልጅ ዘሩ አንድ ብቻ ነው። ሙቃዲሾ ኢትዮጵያ ካለ ነብር ነብር የሚሆነው ሁሉ አካል ወንድ ላይ ካለ ግን ከእግር በላይ ልብ ያስፈልጋል። ግን ደግሞ ልብ ስላለ እግር አያስፈልግም። እግር እጅ ካልሆንኩ ነው ለምን ርኢ ዝንብ የተባሉ ጠላቶቻችን ዛሬ እነሱ አንበሳ ሆኖ እኛ ዝንብ ሆነ። በመጀመሪያ ደረጃ እጃ ይቺ ሀገር ይ መልካም ንግግሮች የመልካም ነገሮች ከእግዚአብሔር ያልሆነ መልካም ነገር ከዲያብሎስ ያልሆነ መጥፎ ነገር እዚህ ዓለም ላይ ኑሮ አያውቅም። ማንኛውም ነገር በነሻ እንግዲህ መጽሐፍ እንዳለ ነቢዩ ቅዱስ ሄኖክ አመፃ መጽሐፍ ኖማሪቲካ ኃጢአት አመፀኛነት በደል ከመዝገቧ ከማደሪያ ወጥች እንዳለ የክፋት የኃጢአት ሁሉ መገኛ ዲያብሎስ ሊሆን የመልካም ነገሮች ሁሉ መገኛ እግዚአብሔር። በመጽሐፍት ላይ የተነገሩ ትንቢቶች፣ ምክሮች፣ ኃይለ ቃላት፣ ተግሳጾች የመሳሰሉ ሁሉ ተናጋሪዎቹ የእግዚአብሔር ሰዎች እንጂ ሀሳቡ ንግግሩ የእግዚአብሔር። እንግዲህ እግዚአብሔር በቀጥታ የሚናገራቸው አሉ፣ እንደገና በሌሎች አድሮ የሚናገራቸው እንግዲህ ለዚያ የመጡትን ለዚያ የመረጣቸው እግዚአብሔር በቀጥታ ያናገራል። ኃጢአተኛውን ማህበረሰብ ለእግዚአብሔር እሱ እንዲያናግረው በክፍ ያልተገኘውን ደግሞ በወዳጆቹ አድሮ መልካም ነገር ሊሆንሳስ ሊሆንና ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን እንዴት ሊለቅ ይችላል? ሊለቅ አይችልም፣ ሊለውጥ አይችልም ተብሎ የተነገረው ኃይለ ቃል ምንጩ እግዚአብሔር ሆኖ የሚገኘው በትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ነው። እንግዲህ ቅድም እንዳልኩት አናጋሪው መንፈስ ቅዱስ፣ ተናጋሪው ነብይ ቅዱስ ኤርምያስ። አሁን ሌሎች ሀገራት እያሉ ሌሎች ምድሮች እያሉ በዚያ ነብይ ቅዱስ ኤርምያስ የነበረው ከክርስቶስ ልደት 600 ዓመት እስራኤላውያን የተማረኩት በናቡከደነጾር በ586 ዓመተ ዓለም ነው። ያ ከመሆኑ አስቀድሞ እግዚአብሔር ነቢያትን አስነስቶ አስቀድሞ እግዚአብሔር በሰማዕትነት ጠርቷቸው የሄዱትን ነቢይ ኢሳይያስን ጨምሮ ከዚያም አስቀድሞ ቅዱስ ዳዊት ሲነግሩት በማይሰማ ማህበረሰብ ላይ ሊመጣ ስለሚችለው ነገር ትንሽ ሲነገር ቆይቷል። አሁን መዝሙረ ዳዊት ትርጓሜ በተመለከተ ትንቢት በይንተ ትሩፋን፣ በይንተ ትሩፋን ማለት በቤተክርስቲያን ሁለት አይነት ነው። አንደኛ ከመከራ የተረፉ ክፍል ያረፉ፣ ሁለተኛ መከራው ደርሶባቸው ግን ከዚያ ተጸጽቶ እንደገና የተመለሱት። ስለ እነሱ የሚነገረውን ትንቢት አልሰሙ ሲሉ በዘመናቸው ከነበሩ ነቢያት በተጨማሪ የነቢያት አባት የተባለ ቅዱስ ኤርምያስ አስነሳ። ይህ ቅዱስ ኤርምያስ እስራኤላውያን ምርኮ እንደሚመጣባቸው፣ መከራ እንደሚመጣባቸው ደጋግሞ ነገራቸው። እግዚአብሔርን በድላችሁ ንስሐ ግቡ፣ ጣዖት አታምልኩ፣ ከእግዚአብሔር ጋር ኑሩ እያለ መልሶ መላልሶ ቢመክርም ሰሚ አልተገኘ። እንግዲህ ከዚሁ ከተግሳጹ ክፍል አንዱ በዚሁ በትንቢተ ኤርምያስ ላይ አስቀድሞ በትንቢተ አሞጽ ላይ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን ብሎ ለንጽጽ እንደተጠቀሙ ነው። እዚህ ላይ ደግሞ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱ ሊለቅ አይችልም፣ እናንተስ ነገሩ የንጽጽር አነጋገር ግን እግረ መንገዱ ለእኛ የሚነግረን ነገር አለ። ሁለት ነገር፣ አንደኛ እግዚአብሔር በዛ ዘመን ከዓለም መርጦ ለምንድን ነው ኢትዮጵያውያን መልካቸውን አይለው ምንድን ነው ሌላ ሀገር የለም አለም? ሁለተኛ ነገር
ከነቢዩ ቅዱስ ኤርሚያስ አቅጣጫ ሆኖ መንገድ የተገባ ነገር ነው። የመጀመሪያው ከእግዚአብሔር አቅጣጫ ከእግዚአብሔር አቅጣጫ ስንመለከተው እግዚአብሔር በትንቢተ አሞጽም ሆነ በትንቢተ ኤርሚያስ ነቢያቱ ኢትዮጵያን እስራኤልን ለመዝለፍ ልክ በኋላ ዘመን እግዚአብሔር ከቤተ እስራኤል ከተለየ በኋላ ክርስቶስ ሰው ከሆነና ከተሰቀለ በኋላ ቅዱስ ዮሐንስ አፈወርቅ እንከሰ በኩርና አለን ዋኮ ላይ እንግዲህ እስራኤል የበኩር ልጅ ነው። እስራኤል ወልደ የዘበኩር የበኩር እንከሰ በኩርና አለን ዋኮ ላይ እንግዲህ በኩርና ለአይዛብ ማለትም ከእስራኤል ውጭ ለሆነ አለት እንጀዚህ በኋላ ለእስራኤል አለ እና እግዚአብሔር እስራኤላውያን አድልቶ ነው ባንልም እንኳን ይንከባከባቸዋል። እነሱ ያመልኩታል፣ በአምልኮ ይሹታል፣ እሱ ደግሞ ይንከባከባል። ነገር ግን ሲበድሉት ማንጸሪያ ይፈልግ ለመገሰጽ እንደነሱ ብዙ ቸርነት ያልተደረገለት ግን ብሔርን የሚከተል ማህበረሰብ ሲታይ ልክ አለ አይደለም። ብዙ ያደረጉለት ብዙ ማመስገን ይገባዋል፣ ጥቂት ያደረጉለት ጥቂት ማመስገን ይገባዋል። ግን ብዙ የተደረገለት እያመጸ ጥቂት የተደረገለት ኢትዮጵያውያን እግዚአብሔር በቀጥታ ተነጋግሮን አለ በቀዳማይ ምኒልክ እና በንግስተ ሰባ ምክንያት ጥንት የነበረው አምልኮት እግዚአብሔር በስርዓት እንዲሆን ከተደረገ በኋላ ለእስራኤል ተደጋጋሚ እንግዲህ ነቢያት ለምሳሌ ኢትዮጵያ ውስጥ ነቢዩ ገሌ ነበር አይደል? ነቢያት በሌሉበት ሌዋውያን ካህናት ሲወርድ ሲዋረድ በመጣው በሚያስተምሩት የኢትዮጵያ ሕዝብ ሁሉ ነው ባለን አብዛኛው አምልኮቱን ህጉን እየሻ ሲኖር እስራኤላውያን ግን አመፀኞች። ስለዚህ በአሞጽም አድሮ በኤርሚያስም አድሮ ሲናገር ኢትዮጵያ ውስጥ ምን እንዳለ እየነገረ ነው። ግርም ታሪክ ከክርስቶስ ልደት 600 ዓመት በፊት አህዛብ ናቡከደነጾር እስራኤልን ከመማረኩ በፊት ኢትዮጵያ ውስጥ ምን እንደነበረ እየነገረ ነው። ኢትዮጵያዊ መልኩን ሲል ስጋዊ ትርጉም አለው፣ መንፈሳዊ ትርጉም። ስጋዊ ትርጉሙ የኢትዮጵያን መልክ ለየት ያለ እንደሆነ ይነግራል። በምን ቢሉ ማንጸሪያ ያደረገው ነብርን ሌሎች እንስሳት ከርቀት የመመሳሰል ነገር አላቸው። ቆዳቸው ይመሳሰላል። አሁን ጀርባው ብቻ ቢታይ አንዳንዴ የቦሽና ያንበሳ ቅርጽ የማያውቅ ሰው በቆዳቸው ግን ታውቃለች። ነብርን ግን የትኛውም አካሉ ብትል ይታወቃል፣ በየትኛውም ቢያገላብጥ። ለምን ነብር ዥንጉርጉር ነው። ዥንጉርጉርነትን አባቶቻችን ለሁለት ነገር ይወስዱ። አንደኛው ለኢትዮጵያውያን ከሆነ ኢትዮጵያውያን የሴምና የካም ክልል አብዛኛው ለምሳሌ ያፌታውያን አሉ፣ ሴማውያን አሉ፣ ካማውያን አሉ። የተለዩ ማለት አንድ ወጥ ናቸው። ኢትዮጵያውያን ግን ስንታይ አሁን እንኳን በዛ ዘመን ከዛሬ 2600 ዓመት በፊት ዛሬ እንኳን ብናይ ሴማዊ መልክ ያለው ይታወቃል፣ ሴማዊ መልክ ያለው፣ ካማዊ መልክ ያለው ይታወቃል፣ ያፌታዊ መልክ ያለው ይታወቃል። መልክ ይናገራል። ምክንያቱም ኖህ አባታችን ሲያካፍል መሀል መሀሉን እንግዲህ ከምስራቅ ወደ ምዕራብ መሀል መሀሉን ለሴም ቀኝ ቀኙን ለያፌት ግራ ግራውን ለካም ሰጠው ነው የሚባል። እንግዲህ ያ ማለት አፍሪካ እና ደቡብ አረቢያን ጀምሮ የካም ርስት እንደሆነ ይታወቃል። እና አንድ መልክ መናገር ነው። እንዲሁም አንዳንዶቹ አበሻ የሚለው ቅልቅል እንደማለት ነው። ያ ማለት ቅልቅል የሚለውም በራሱ ሁለት ነገር ነው የሚገልጽ። አንደኛ ይሄ ኢትዮጵያውያን ምን ይመስላሉ ሲባል ዳማ የሚባል ቃል የመጣ በኢትዮጵያ ምክንያት የጠይም ዳማ የቀይ ዳማ እንደዚህ የሚባለው እና ኢትዮጵያዊ በጣምም ያልጠቆረ በጣምም ያልቀላ መጥቆር መቅላት ቁም ነገር ነው አይደለም። ሰው ጥቁር ቢሆን ቀይ ቢሆን ቁም ነገር አይደለም። እሱ ጉዳያችን አይደለም። ሰው የሚያስፈልገው አርአያ እግዚአብሔርነት ነው እንጂ መጥቆር መቅላቱ አይደለም። እና አንድ እሱን ይገልጣል። ሁለተኛ ነገር ኢትዮጵያ ውስጥ ሲታይ እንደ በጣም ነጭ ይሆናል፣ ደግሞ የቀይ ዳማ አለ፣ ደግሞ ጠይም አለ፣ ደግሞ ጥቁር አለ። ያ ማለት ኢትዮጵያ ውስጥ ያለው ሁሉ በምን ለምሳሌ አሜሪካ ያለው አይነት ሰው ኢትዮጵያ ውስጥ አለ፣ አውሮፓ ያለው፣ መካከለኛ ምስራቅ ያለው፣ ሩቅ እንደ ሩቅ ምስራቆች አፍንጫ ላይ ያለው ነገር ያለው ሰው ኢትዮጵያ ውስጥ አለ። የመፈለግ ጉዳይ ነው። ስለዚህ አንደኛ በጥሬ መልክን ይመለከታል። አሁን ከነብር ጋር ሲያነጻጽረን ከዚህ ከቀር ይሄ ስጋዊ መንፈሳዊ ትርጉም ግን ነብር ምንድን ነው የሚለውን ወደ ማየት ስልስል ውስጥ ያስገባል። ዋናው ግን እሱን እናቆየውና ዋናው ትልቁ ነገር እግዚአብሔር ወደ ንጽጽር ውስጥ የገባው በዛ ዘመን ኢትዮጵያውያን ህጉን አምልኮቱን ይዘው
እርሱን የሚሹ ስለነበሩ ነው። አንድ ሁለተኛ ተናጋሪው ቅዱስ ኤርሚያስን ይዘለል እናገር ከተባለ ቅዱስ ኤርሚያስ በዛ ዘመን ለኢትዮጵያ በጣም ቅርብ ሰው ነው። ለዚህ ማስረጃችን ነው እዛው በቅዱስ ኤርሚያስ ዜና ህይወት ላይ የምናቀው ኢትዮጵያዊ አቤሜሌክ መጽሐፍ ቅዱስ ይመስላል። ይሄ አቤሜሌክ ወይም አንዳንዶቹ አበመለክ ይላል። አቤሜሌክ ቋንቋ ነው፣ አብ አባት ነው፣ መለክ ገዛ ነው። እንግዲህ የነጋሲ አባት እንደማለት ነው። እንግዲህ አቤሜሌክ ወይም አበመለክ በታሪኩም የምናውቀው ነገር አለ። ቅዱስ ኤርሚያስ እስራኤላውያን ይማረካል፣ ናቡከደነጾር ችግር ይፈጠራል፣ እስራኤል ትጠፋለች ብሎ ሲናገራቸው ይሄ ሰው ስለኛ መልካም አይናገርም፣ ክፉ ክፉ ብቻ ነው የሚናገር ብሎ ንጉሱ ሴዴቅያስ እንግዲህ አምአም ጸባብ ይላል ግዕዙ፣ አዘቅት አዘቅተ ኩስ ይለዋል። መጸዳጃ የእግዚአብሔርን ሰው ቅዱስ ኤርሚያስን መከረን አስተማረን ብለው አሁን ኢትዮጵያ ውስጥ ቢሆን በዛ ዘመን ነቢዩ ቅዱስ ኤርሚያስ ባልጋ ተሸክሞ ይዞሩ ነው ታወቀ። ኢትዮጵያ ሐዋርያ አላስተማረባት የሚባል ሐዋርያ ስላላስተማሩ አይደለም፣ አስተምሯል። ቶማስ አስተምሯል፣ ፊልጶስ አስተምሯል፣ ማርቆስ አስተምሯል፣ ማቴዎስ አስተምሯል፣ እነዚህ ሁሉ ሐዋርያት አስተምሯል። መከራ አልተቀበሉ፣ መከራ ስላልተቀበሉ ደማቸውን አላፈሰሱባት እና ኢትዮጵያ ነቢያትን ተወለ። ድንግል ማርያም ስደት ወደ ኢትዮጵያ ስትመጣ ያስገረማት ነገር አክሱም ስትገባ ንጉሱ ባዚል ኢትዮጵያ ድንግል ማርያም በገባችበት በስደት ጊዜ ቅዱስ አኪል ሊቀ ካህናትን አስቀርቦ ትንቢተ ኢሳያስ እያስነበበ ሲያስተረጉም ይደረስ በዛ ዘመን እና የገዛ ወገኖቹ ሴዴቅያስ መጸዳጃ ቤት ውስጥ አዘቅተ ኩስ ውስጥ ሲጥሉት አንድም ስለ ፍትህ፣ አንድም ስለ ሰብአዊነት፣ አንድም ስለ እግዚአብሔር ፍቅር ብሎ ከንጉሱ ተካሶ ረጅም ገመድ ወይም ጨርቅ አጥሎ ልኮ ቅዱስ ኤርሚያስን ከዛ አዘቅተ ወጥቷል። ኢትዮጵያዊነት ምን እንደሆነ ለቅዱስ ኤርሚያስ እግዚአብሔር መንፈስ ቅዱስ ከሚገልጥለት ባሻገር ሰሰኝ ሆነ እና ኢትዮጵያዊ መልኩን ሲል አንደኛ ቅዱስ ኤርሚያስ ኢትዮጵያን ምን እንደሚመስሉ እና አቤሜሌክ በመልክ በሰብእና ደረጃ ደግሞ አቤሜሌክ ማለት በዛ ዘመን የነበሩ ኢትዮጵያዊ እንደ ወኪል መቼስ አንድ መልካም ሰው ሲወጣ መቼም አንድ ጎበዝ ተማሪ ለምሳሌ ዩኒቨርሲቲ ላይ ሂዶ ስትሬት ኤ በሙሉ ትምህርቱ መቶ መቶ ቢያመጣ ይህ ልጅ የት ነው የጎንደር ከተባለ ቀይ ጎንደር ሰው ጎበዝ ነው ማለት ነው። በአንድ ሰው አንድ ሰው ሄዶ ደግሞ ማጅራት ይመጣ ቢሰጥ የት ነው የመጠ ጎንደር ሌባ ነው ማለት ነው ያገሩ ሰው ይባል እና አቤሜሌክ በዛ ዘመን ለነበሩ ኢትዮጵያ እንደ መገለጫም ነው እና የሚገኝበት ኒት ኤርሚያስ ነው። እንደ መነሻ ያክል ይሄው ነው የተባለበት ዋናው ምክንያቱም በሚታወ ምናልባት ሁላችንም እንድንረዳው የምፈልገው ነገር ምሳሌ ሲመሰል ሁልጊዜም ቢሆን ዘይሐጽጽ ነው የሚባለው። ያ ማለት ኢትዮጵያውያን ነብርን እንመስላለን ወይም ኢትዮጵያዊነት ከነብርነት ጋር ተነጻጸረ ተብሎ መነገሩ መሰረታዊ ምክንያት ለማስረዳት ያክል እንጂ ኢትዮጵያውያን አይደለም ማንኛውም የሰው ልጅ እና ምሳሌው አንዳንዴ ለምሳሌ ነብር ለኢትዮጵያውያን ብቻ ሰው ለማንም ምሳሌ የማይሆን ነገር አለ። ልክ አሁን ለምሳሌ ክርስቶስ መድኃኒታችን ነው አበግሁ ለእግዚአብሔር የእግዚአብሔር በግ ስል በበግ ሲመሰል ሰዎች መረዳት እንዳይቸግረን መረዳት እንድንችል የጌታችን የዋህነቱ በቃ ዘይነብብ በቅድመ ዘይቀርጹ ጠጉሩን ከብርድ ቢከለከልበትን ጠጉሩን ሲሸልተው ለራሱ ጥቅም ለምን ትሸልትብኛለህ ይበርደኛል አይሉ። ስለዚህ ምሳሌ ከማጣት ነው እንጂ የምንጠቅሰው ምሳሌ ነው ዘይሐጽጽ እና ኢትዮጵያና ነብር የተመሳሰሉበት የመጀመሪያው ምክንያት ከመልክ ጋር የተያዘ ዋናው ትልቁ ምክንያት ግን ኢትዮጵያውያን በዛ ዘመን ወይም በታሪካችን ነብርን የምንመስል በምንድን ነው ካለ ከነብር ጠባይ ሁለት ሶስቱን ገልጸን እነሱን መመልከት በራሱ በቂ። የመጀመሪያው ነብር ፈጣን ነብር ሲባል ማስተዋል ያለብን ዝርያው አሁን ፈረንጆቹ ብንመለከተው ከዚህ የድመት ዝርያ ነው የሚላቸውና ለምሳሌ ቺታ አለ፣ ሌዮፓርድ አለ፣ ታይገር አለ፣ ሌሎች አይነት ዝርያዎች። በዋነኝነት ግን ተመሳሳይ ነገር የቆዳ መመሳሰል ያላቸው ሶስት አራት ነገር ያላቸው ሸማኔው
አነሩ ንብሩ የመውፍር የመክሳት የመሳሰለ ነገር ካለ ነገር ተፈጥሯቸው ተመሳሳይ በሌሎችም ትምህርትም በሳይንሱ ከሚያመሳሰላቸው ነገሮች መካከል አንደኛው የነብር መከለጫው የነብር መከለጫው ፈጣን ምንም ምንም ነገር መሰራት ያለበት ነው። አንድ ነብር ማደን ፈልጎ የሚያድነው አካል በዚያችው ሰከንድ ካልደረሰበት ምክንያቱም የሚያድነው አካል የራሱ ፍጥነት ያለው ያመልጣል ራሃብ ይገኛል። ይሄንን ስንናገር ኢትዮጵያውያን በጥሪ ያነጋግር ከሆነ አዳኝነት ችግር የለውም ስራችን ስለማደናል። ግን እኛ ምን እናድነው? ውሃ ዋንቱ መሻገር ይችላል፣ ዛፍ መውጣት ይችላል። ሰው ከማንኛውም ፍጥረት ከነብር ማምለጥ ምናልባት በክንፉ ከሚበሩ እንግዲህ በክንፍ የሚበሩ የመላእክት ምሳሌ ስለሆኑ ነው። ግን ክርስቲያንም በዚህ ዓለም ምንም ነገር ሊያሸንፍ አይችልም። ነብር በትክክል ነብር ዛፍ ይወጣል፣ ዛፍ ቫይሩስ ቢገባ ቫይሩስ ውስጥ ሰጥሞ ነው መኖር የማይችለው እንጂ መሻገር ይችላል። እንግዲህ መዋኘት ከሚችሉ አንበሳ ውሃ ውስጥ አይገባም አይችልም። ነብር ግን ይገባል። እዛ ገብቶ ይችላል፣ የፈለገውን ነገር ማለት ይችላል። ክርስቲያንም ከእግዚአብሔር የፈለገውንም ነገር በዚህ ዓለም መስራት ያለበትን ነገር ለማግኘት ከልካይ ዛፍ እንደመውጣት በጸጋ በማድረግ ክፍ ክፍ ማለት ይችላል። ባህሩ የዚህ ዓለም ምሳሌ ነው። የብስ የገዳም ምሳሌ ነው። በየብስ እንዳሉ እንደ ገዳማውያን መኖር ይቻላል። በባህር እንዳሉ እንደ ዓለማውያን መኖር ይቻላል። በባህርም ሆኖ በቅድስና መኖር ይቻላል። በየብስም ሆኖ በቅድስና መኖር ይቻላል። በዛፍም ሆኖ ማለት በማድረግ ክፍ ክፍ ቅዱሳንን መኖር ይቻላል። ያ ጥቅልል ስናደርገ ነብር የፈለገውን ነገር ለማግኘት ምንም እንደማይከለክል ክርስቲያን የፈለገውን ነገር ማለት ግን ክፉን በጎውንም ማለታችን ክፉን በጎውን ለማግኘት ባጭር አነጋገር ክርስቶስ መድኃኒታችን ለሚያምን ሁሉ ይቻላል ብሎ እንዳለው የቅዱስ ጳውሎስ ብሔርተኛ ገር ከሆነ ሌላኛው ሁለተኛው የነብር መከለጫ። ሶስተኛው ነብር ላይ ልንመለከተው የምንችለው ነገር ነብር በቀንም በሌሊትም ማደን ይችላል። ለምሳሌ ጅብን ብንመለከት ቀን የማደናገር ሌሊት ነው። ሌሎችም ተመሰጠ የነብር ለየት የሚያደርገው በቀን በደንብ ያ በሌሊት ደግሞ ስለዚህ በሌሊት ምናልባት በቪዲዮ የመመልከት ተቀርጾ እድሉ ካለ ነብር አይኑ ልክ እንደ ሌሊት ያለ እንስሳት ያበራል። ብርሃን ይሰጣል። ድመትም ካየን በዛ መለከት ይሄ ራሱ ምሳሌነት ያለው ነገር ስለሆነ ብርሃን የተባለ የተድላ ዘመን፣ ሌሊት የተባለ የመከራ ዘመን። አንድም ብርሃን የተባለ ሐዲስ ኪዳን ነው፣ ሌሊት የተባለ ብሉይ ኪዳን ነው። ቅዱስ ዳዊት እንደተናገረ በሌሊት ይደምጽ ታዩ መጽሐፍ ሳ ብለው እንግዲህ ብርሃን ሲሆን ደስታ ክርስቲያን በተድላውም ዘመን በመከራውም ዘመን ያው ነብር ቀንም አድሮ ይበላል። ስለዚህ አንዱ ትልቁ ነገር የክርስቲያን ከነብር ጋር ወይም ደግሞ የጥንት አባቶቻችን እውነተኛ አባቶቻችን ከነብር ጋር መነጻጸራቸው ያለ ግን የሚያስገርመው ነገር ነብር የበለጠ በሌሊት ያደረ ከተድላ ዘመን ይልቅ ክርስቲያኖች የእውነት ክርስቲያን መሆን የሚችሉ ወይም አባቶቻችን የእውነት የሆኑ ዛሬ በታሪክ እናነሳቸው አድዋ ባይኖር ምኒልክ ትኩረት ይስቡ ነበር? አይስቡ። ዘመነ መሳፍንት ባይኖር ቴዎድሮስ ትኩረት ይስቡ ነበር? ግላውዲዮስ እኮ ግራኝ ባይኖር ትኩረት ይስቡ ነበር? የመከራ ዘመን ሌሊት ለነብር ፀሐይ ነው። የተሻለውን አደን የሚያገኝበት መከራም አባቶቻችን በዛ አይነት ዘመን ነበር። ምንም እንኳን ጨለማና መከራ የሚመኙት ነገር ነው። ሌላኛውና አራተኛው ማንሳት ያለብን ነገር ነብር እንደ ሌሎች እንስሳት የየብስ ሆኖ እያለ መተኛት የሚፈልገው ዛፍ ላይ ነው ወጥቶ መተኛት። ለምን? ዛፍ ላይ የሆኑና እሱን የማጥቃት አቅም ያላቸው አንድ አለ እባብ። ለሱም ደግሞ ንቁ ንቃቱን ቅድም ስላየን እሱ ነው። አብዛኛውን ጊዜ ዛፍ ላይ የሚያድሩ የመጥቃት ነው። ለምሳሌ ጊዜ ለጥቃት የማይገለጡ ጦጣ፣ ዝንጀሮ የመሳሰሉ የማይገለጡ የብስ ናቸው፣ ግን የሚኖሩ ዛፍ ላይ ነው።
ነገር ላይ ነው። እሱ ብቻ አይደለም ያደነው ነገር ብዙ ጊዜ መሬት ላይ አይደለም ይዞት ላይ ነው። እዛ አስቀምጦ ነው የሚያውቀው። እንግዲህ ሁሉም ነገር ዝርዝር ልየው ከተባለ በጣም ሰፊ ያስገራል። ባጭር ግን ከመሬት ከፍ ብሎ ነው የሚያድረው። ማለት ሲተኛም እንግዲህ ምንም የሰው ልጅ ሲተኛም ቢሆን ማንክ እንደላይ መተኛት እንዳለበት ያ ዛፍ እግዚአብሔር ምሳሌ ነው። ያከፍታ እግዚአብሔር ያከፍታ እግዚአብሔር የሰጠን ይችላል። እዛ ላይ ሆኖ መተኛ ሲፈልግ ማረፍ ሲፈልግ የሚያርፈው እዛ ላይ ነው። ማንክ እንደላይ እንዴት ማረፍ እንዳለበት ያውቃል። አባቶቻችን እንደዚህ ያስለን። ሌላኛው ምግቡንም እንኳን እዛ አድርጎ ነው የሚያርፈው። ያ ማለት የተሰጠውን ነገር ወይም የፈለገውን ነገር እሱ ምግብ የሆነውን ነገር እዛ ላይ ታች ቢቀመጥ ችግር አለ። አንደኛ ሌላ መጥቶ ይበላበት፣ ሁለተኛ ነገር የቶሎ የመበላሸት እድል ይጨምራል። ያ እንዳይሆንበት እንግዲህ የአባቶቻችን እግዚአብሔር የሰጣቸውን ጸጋ ለመጠበቅ ለማን እጅ ላይ አኑሮ እንደኖረ ማን ላይ እንደኖረ እንዲህ እያለን የነብርን ነገር ብንመለከት ብዙ ብዙ አለ። ጥቅልል ስናደርገው ግን ከነብር ተፈጥሮ መካከል አባቶቻችን በፍጥነታቸው በጥንቃቄያቸው በሉዓላዊ ሳቢያቸው ሁሉንም ለማድረግ አይሳንንም ብለው ሞክረው እኔ ኢትዮጵያ እንደሚታወቀው ከዛሬ 1600 ዓመት በፊት በኢዛና ከዛም በአጼ ካሌብ ዘመን ከዓለም አራት ኃያላን መንግስታት መካከል አንዱ ኢትዮጵያ ነች። ሃይማኖትን ይዛ እግዚአብሔርን ይዛ ስልጣኔዋንም ይዛ ተፈርታ ተከብራ እንደ ጥንቱ መላ አፍሪካን ደቡብ አረቢያን ጨምሮ አስተዳድራ ባላም ብዙ ጊዜ እየቀነሰ ሄዱ። ምንም እንኳ ግዛቷ እየቀነሰ ሄደ አባቶቻችን የነብር ተፈጥሯቸውን ይዞ ነው። በመጨረሻ ግን የነብርን ቆዳ ራሱ ወደ መንፈሳዊ ነገር አመጥተን ትርጉም ይህንን ነገር በዚሁ መጨረስ እንችላለን። እችኛ ይሆን ሀሳብ ነብር ቆዳው ዘንጎር አንድ ቀለም አይደለም እና አባቶቻችን ለሁለት ነገር ይተው ይሄ ስለ ዘር የዘረኛው አንድ ቆዳ ያለው ይሄ ፈረንጆቹ ሬስ የሚሉት ኢትዮጵያ ውስጥ ዘረኛ ሆነ የትርጉም አይገባል። አባቶቻችን እኔ የዘረኝነት ታሪክ አምጥ ያለቀው እንግዲህ አንድ መስራው ታሪክ ጥናት ላይ ነው መደበኛ ስራዬና እኔ የዘረኝነት ታሪክ ኢትዮጵያ ውስጥ አላውቅም። በመጀመሪያ ደረጃ ዘር የሚባለው በራሱ በቃሉ ስያሜ እኛ ኢትዮጵያን የመግለጽ አቅም የለውም። ምክንያቱም ዘር የሚባለው እኛ ሀገር ላይ ያለ አይደለም። ነጮችና ጥቁሮች የሚኖሩበት አለ እኛ ክልስ ነው ያለ እዛ ነው ያለ እኛ ሀገርና የነብር ቆዳ ኢትዮጵያ ላይ ነው የሚመስለው። ከኢትዮጵያዊነት አንጻር ነው የነብር ቆዳ የተለያየ ቀለም አይደለም ያለው እዛው ላይ እኛም የተለያየ ቀለም ይዘን የነብር ቆዳ ግን ያው አንዱ የነብር ቆዳ ነብር ኢትዮጵያ ቆዳው ላይ ያለው ነገር እኛ ዜጎች እሱን አንድ ማስተዋል። ሁለተኛ ነገር ለክርስትና ምሳሌ ተደርጎ ይነገራል። ክርስትና ከህዝብም ከአሕዛብም ከቀዩም ከጥቁሩም ከነጩም ከሴቱም ከወንዱም ለመጣ ሁሉ ክርስትና ክፍት ነው እና በመንፈሳዊ ትርጓሜ እንዲሆን የነብር ቆዳ አባቶቻችን እንደዚህ ብለው ነበርና እንግዲህ ማነጻጸር ይፈልጋል። አባቶቻችን ስለ ነብር ሲናገሩ የሚጠቀሙበት ኃይለ ቃል አለ። የነብር ተፈጥሮ ብዙ ጊዜ ቁጡ ነው፣ አስቸጋሪ ነው ተብሎ ቢነገርም እንኳን ሳይደርሱበት የሚባሉ እንስሳት አሉ። አንዳንድ እንስሳት በራሳቸው ዝም ብሎ የሚያደርጉ ከራበ ሁሉም ያደርጋል። እሱ ያስገርም ግን ዝም ብሎ ከማያጠቁ ፍጥረቶች አንዱ ነብር ነው። እንደውም ምን ይባላል ሲትሄድ ድንገት ነብር ተቀምጦ ብታይ የተለየ እንቅስቃሴ ያለ ዝም ብለህ ቀጥ ወይ ወደ ኋላ ተመለስ ወይ ወደፊት እሱን የማጥቃት ምልክት አለ። እንዲያው እውነት ለመናገር አንድ ሰው ሌላኛውን ሰው በባህላችን ትኩር ብሎ አያይ ነውር አየት አድርጎ ተወለደች። ለምን ትኩር ብሎ ማየት? አንድም ለፍቅር አንድም ለጠብ። የምናውቀው የምንወደው ሰው ከሆነ ለፍቅር፣ አይ ሌላ ሰው ከሆነ ደግሞ ለጠብ። ቅድም ሲል አድዋን አንስተናል። አድዋ ብቻ ሲል ኢትዮጵያ በታሪኳ በጣም ብዙ ዜግነት ታሪክ ያላት ናት እና ኢትዮጵያ ከሌላው ዓለም ኢትዮጵያውያን የምንለይበት አንድ ትልቁ ነገራችን አትንኩን። መቼም ኢትዮጵያ እገሌን ቅኝ ገዛች የሚባል ታሪክን ያላውቅም። ዛሬ ያሉ አንዳንድ ታሪክን ከገዛ ተረት ተረታቸው ጋር ማዳቀል የሚፈልጉ ሰዎች እንኳን ከውጭ ከሀገር ውስጥ እገሌ የሚባል ብሔር እገሌ የሚባለው ብሔር ቅኝ ገዝቶታል፣ እገሌ የሚባል ንጉስ ቅኝ ገዝቶታል፣ ቅኝ ግዛት ይሄ ተረት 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 የመሆኑ ትልቁ ምክንያት ይህንን የፈጠሩ ሰዎች በእርግጠኝነት አንደበታቸውን አንደበት አድርጎ የሚናገርባቸው አጋንንት ነው እንጂ መላ አፍሪካን ትገዛ መግዛት ሲባል ታስተዳደር እንደነበር
የኛ ታሪክ አይደለም እኮ ይላል። ፈረንጆቹ እጃቸው ላይ ያዙት ታሪክ እነሱ ያወጡት ካርታ እኮ ነው የኛ አይደል? እኛ እኮ እስከ ሴኔጋል እስከ ጋምቢያ ድረስ እንደዛ ምዕራብ አፍሪካ ብለን አይደለም እኮ ጠራትን የተናገረው እኛ አይደለም። ደቡብ አረቢያ ላይ ስለነበረው እኛ እኮ አይደለም የሩቅ ምስራቆችን ታሪክ ጠይቋቸው። የኢዛና ግዛትን እስኪ ድንጋይ ላይ ጽሁፎች ሊሉት ካሌብ ደቡብ አረቢያ አይደለም ላይኛው ግብፅ። ላይኛው ግብፅ ማለት ምናልባት ሰው ካርታ ላይ ጊዜ ሰው መሬት ላይ ካለው ነገር ካርታ ስለሆነ የሚመለከት ላይኛው ግብፅ ይባል። በካርታው በላይ ያለው ማለት አይደለም እሱ ታችኛው ግብፅ። በካርታው በላይ በካርታው በታች ያለው ነው ላይኛው። ያ ማለት ሰሜን ሱዳን ቀጥሎ ያለው ቦታ ነው ላይኛው ግብፅ የሚባለው። ላይኛው ግብፅ የኢትዮጵያ ግዛት ምንም እኮ ማስረጃ መንፈሳዊ ነገር ለምሳሌ አባ ሙሴ ጸልይ ምን እና አባ ገብረ ኢየሱስን የመሳሰሉ ታላቅ ጻድቃን በላይኛው ግብፅ ተነሱ። ከኢትዮጵያ ወደ ግብፅ ምን ሊያደርጉ ሄደው ያኔ ወቅቱ ኑቢያ ኢትዮጵያ ግዛት ኖሮች ይታወቃሉ። ዛሬ እንግዲህ ሰሜን ሱዳን ኖባ የኖባ ንጉስ እስከ ጎንደር ዘመን ድረስ ይገብር ነበር። ላይኛው ግብፅ የማን ግዛት እራሷ ግብፅ ሙሉ በሙሉ እስከ ሜዲትራኒያን ባህር ድረስ ይማል። የኢትዮጵያ ታሪክ ነው የሰውም ማትነካም የራሷን ማትነካም። ኢትዮጵያ እገሌን ቅኝ ገዛች እገሌን ተነኮሰች እገሌን ያ ታዲያ እንደ ቅኝ ግዛት የሚወስዱት እንደ ማስገበር ታከራያል ቤትን አይደለም ኪራይ መክፈል አለበት ይኖር አይደል መንግስት። ታዲያ ግብር ካልተገበረ ግብሮችን ግብር እያሉ የሚወቅስ ዛሬ ያለው መንግስት በዓለም ግብር የማይቀበል መንግስት አለ? ግብር እኮ ሌላ ነገር የለም አልከፍልም። አንዳንዶቹ ሲያመፁ በገሌ ግብር በሰማይ ዱር የለም ይላል። አዎ ሰማይ ላይ እንጃ እንግዲህ ዱር ይማረው እንግዲህ በገነት አገብ ግን አንገብርም ሲሉ ያስገብራሉ። ኢትዮጵያ የኢትዮጵያ ግዛት ውስጥ ያለው እንደሆነ አስገብረው ይህ ደግሞ መልካም ነገር ነው። ሰው ተገሏል በዛ አጋጣሚ እና ጦርነቱ ነው ታዲያ ውሃ ነው እንደሚረጫጭ በሰይፍ በጉራ እያየነዋል። እና ዋናው ትልቁ ነገር ኢትዮጵያውያንን ከነብር ጋር መመሰል ካስፈለገ አንድ በጣም መነገር ያለበት ነገር ሳይደርስበት የማይደርስ ማህበረሰብ ማለት ነው። አባቶችን ሳይደርሱባቸው አይደርስም የሰው አይነኩ የራስ እና በጣም በእውነት መገለጥ ያለበት ነብራዊ ኢትዮጵያውያን ጠባይ ነበረ ማለት ነው። የመጀመሪያ ትልቁ ነገር ሰዎች ራሳቸው ብናቀው ኢትዮጵያውያን በጣም ትልቁ በሽታችን ያ በምዕራቡም በምስራቁም ያለው ታሪካዊ ጠላቶቻችን ሆኑ ረቂቃን ጠላቶቻችን አላለን። ክርስቲያንንም ሆነ ኢትዮጵያዊ መጀመሪያ የሚያደርጉት የመጀመሪያው ነገር እውነቱን እንዳያቅማለ። ለዚህ ሲባል ለአስርት ዓመታት የኢትዮጵያ ታሪክ አንድም እንዳይሰጥ አንድም በተዛባ መልኩ ይሰጥ ነበር። ያ ማለት ሰው ኢትዮጵያዊነትን እንዲጠላ የትኛውም ዓለም ኢትዮጵያዊነትን ይናፍቋል፣ እኛ እንንቃለን። ያው በእጅ ያለው እርቅ እንደሚባለው አይነት የመጀመሪያው ትልቁ ነገር ኢትዮጵያ ማናት የሚለውን አውቅ ግን በአፍ ይጠፉ በለፈልፉ ደግሞ አለ። ምክንያቱም አንድ ሰው ሰው አይደለሁም ማለት አልችልም ነው ማን ይከለክለኝ። ግን ሰው መሆን ይቀየራል አይቀየርም። ግን ሰው የመሆንን ዋጋ ግን እንድታውቁት የሚያስፈልገው ነገር ማንኛችንም እንድናውቁ የሚያስፈልገው ነገር ኢትዮጵያዊ አይደለሁም ሰው አይደለሁም ማለት ይቻላል። ሰውም አይደለሁም ማለት ይቻላል። መብት ነው፣ እግዚአብሔር ነጻነት ሰጥቷል። ግን አይደለሁም ላልንበት ነገር ግን የሚመጣውን ዋጋ ደግሞ እንቀበል። አንድ ሰው ልክ ነብሩ ነብር አይደለሁም ይላል ይበል፣ ግን ነብር ነው። ሰው ለምሳሌ አማራ ፈርስት፣ ኦሮሞ ፈርስት፣ ትግራዋይ ፈርስት ይላል ሰው አይደለ? መብቱ ነው፣ ግን አይደለም። ማስረጃ ማምጣት እንችላለን። ማስረጃ እናምጣ ካለ የመጀመሪያው ትልቁ የምናመጣው ማስረጃ መጀመሪያ ደረጃ ነን የምንለውን ነገር በሁለት ምክንያት እንዳልሆነን ማስረገጥ ይችላል። ለምሳሌ አንድ ሰው እኔ ትግሬ ነኝ፣ የአማራ ነኝ፣ የኦሮሞ ነኝ፣ የጉራጌ ነኝ፣ እኔ እንደዚህ ነኝ ብሎ የሚለው እንዳልሆነ ማስረገጥ የምንችለው በሁለት ምክንያት፣ አንደኛ ማስረጃ እኔ ደጋግም ይላል ከፈለኩ ድንጋይ ነኝ ይላሉ፣ ከፈለኩ መልአክ ነኝ ይላሉ። እነኝ ለማለት ደግሞ አይደለም፣ ምንም ማስረጃ የለም። ምክንያቱም ደማችንን ብንበጣው ትግሬ፣ ኦሮሞ፣ አማራ፣ ጉራጌ፣ ሲዳማ ምናምን የሚል ነገር የለው እና አንድን ሰው አንተ ለምሳሌ ትግሬ፣ ኦሮሞ፣ አማራ ማለት በምን አወቅ ስትለው አባቴ ኦሮሞ፣ አባቴ አማራ፣ እናቴ አማራ ይላል አይደል? እሱ መሆኑን በምን አወቅ አያት
እሱም ሆነ ቅድመ አያት ይሄ ሄዶ ማንንም ይደርሰው ኖህ ላይ ኖህ የማን አባት ነው የሁላችን? ስለዚህ ማረጋገጫ በሌለው ነገር ሰዎች ላሰራርና ለሆነ ጉዳይ ነው። አሁን ለምሳሌ አምሃራ ማለት ንጻነት የሚጠብቅ ማህበረሰብ ኦሮሞ ወረ ኦሞ የኦሞ ነው ተከትሎ የሚሰጥ ይሄን ይዘው ትርጉሞች ማለት አንድ ነጥላ ይታ ትግራይ ትግራዋይ ትግሬ የራሱ ትርጉም አለ። ያ ትርጉም የሆነን ዘር አይገት የሰው ልጅ ዘሩ አንድ ብቻ አዳማዊ ዘር ብቻ ነው። የትም ይመጣ ይጥል እንኳንኛ ሱዳናውያን ወንድሞቻችን ኬንያውያን ወንድሞቻችን ኤርትራውያን ኤርትራውያን ቤተሰብ ፖለቲካው ምክንያት ኤርትራን ቤተሰብ የትም ቦታ የሶማሌ ሰዎች ከሆነ ለምሳሌ ሞቃዲሾ ይህ ከኢትዮጵያ ከተሞች አንዳንድ ንብረት ሲያቃው ሞቃዲሾ እዛ ላይ ነበረውን ትልቁን ቤተ መቅደስ እንደው ቢቆፈር እኮ አይጠፋም። ሞቃዲሾ ላይ ናጽያም ደጽዮን የነበረውን ነገር ብንቆፍር አናጣውም። ሞቃዲሾ ኢትዮጵያ ካለ አሁን እንደዚህ ስንል አንዳንዶች ሲሰሙ ይሄ ያለ አይደለም ይሄ ለመዋጥ ምድር ምን ያደርግልኛል? አሁን እኛ ሶማሌ ኢትዮጵያ ክፍል ሆነች ሱዳን ኢትዮጵያ ምን ያደርግልኛል? ምን በላ አንድ እንጀራ ምን ያደርግልኛል? ስለ ፍቅር ስለ እውነት ስለ እግዚአብሔር ስለሰጠን ቃል ኪዳን አባቶቻችን ስላኖሩልን እውነት ነው። ተለያይተን ምን ተቀበል ምስራቅ አፍሪካ ጠቅላላ በኢትዮጵያ ስር በነበረችበት ጊዜ ነበራት ለልና አንስካው ምስራቅ አፍሪካ ውስጥ ትንሽ የተቻለች የምትመስለው ኬንያ ነች አይደል? ኬንያ እኮ ኬንያ አይደለችም። አሁን ኦሮ ኬንያ ታንደማ አስተዳደራት እናቃለን ማን እንደሚያስተዳድረው እናቃለን። ሌሎቹ ተመልከት ደግሞ ሰሜን ሶማሌ ጅቡቲ ነው ሶማሌ ኤርትራ ነች። ዶናልድ ትልቁ ነገር የመጀመሪያው እኛ ከኢትዮጵያዊነት ራሳችን አጉልን እንትን ፈርስ ስንል ማስረጃ የሌለው መሰረት እንኳን እንደ እግዚአብሔር እንደ ሰው እንደ ሳይንስ እንኳን መሰረት የሌለው ነገር እንደሆነ ማወቅ አለብን። ሁለተኛው ነገር ኢትዮጵያዊ ሆኖ እርስ በርሱ ያልተዋል አይገኝም። ብቻ ትግሬ ብቻ ኦሮሞ ብቻ አማራ የሚባል ሁሉም ተዋልዷል። የራሴንም ታሪክ ሳጠን የሌሎችንም ታሪክ ሳጠን የራሳችን አሁን ትውልድ ይጠላል። ለምሳሌ ኢትዮጵያውያን ጥቁሩም ይሁን ቀላ ያለውም ይሁን ጠይሙም ይሁን ሌላም ሌላም ይሁን ከአንድ መሆናችን ማረጋገጫ ከተፈለገ አባቶቻችን ዘር ሲቆጥሩ ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅም አያት፣ ቅማት፣ ሽማት እያሉ እያሉ እስከ ማንትቤ ረባት እየተባለ እንግዲህ በባህላችን ጥንት ትንሹ ትውልድ 15 ለጋብቻ 7 ግን የሀገርን ነገር ማወቅ ፈልግ 15 ትውልድ ማለት በአማካይ ከዛግዌ በዛግዌ ስርወ መንግስትና በሸዋ ስርወ መንግስት መካከል ይወስዳል። ምክንያቱም 7 ትውልድ አሁን እዚህ አካባቢ ሰሞኑን 7 ትውልድ እየቆጠረ 8ኛው አጼ ፋሲል ላይ ደረሰ። የሆነ ሰው ትውልድ እየቆጠረ 8ኛው ፋሲል ላይ ከደረሰ 15ኛው ከመካከለኛው ዘመን በርትች ይወርዳል። እና ዘራቸው ቁጭ ብለን ብንቆጥረው ኦሮሞ፣ ኦሮሞ፣ አማራ፣ ትግሬ ይዘው ተዋልዶ ነው። ስለዚህ እኛ እንዲህ ነን ማለታችን በመጀመሪያ ደረጃ እንደ እግዚአብሔር ብቻ ሰው እንደ ሰው አለ እውነት አንደኛው ትልቁ ነገር ይሄንን ብናቀርብ፣ ሁለተኛ ነገር በጣም ያልገባን ነገር ነብር የሚፈራ እጁ ለብቻ እግሩ ለብቻ ጥርሱ ለብቻ ጆሮ ለብቻ ሲሆን የሚፈራ አይደለም። ህፃን ልጅ ይጫወት። ነብር ነብር የሚሆነው ሁሉ አካል ወንድ ላይ ካለ። ምክንያቱም ነብር በጥርሱ ብቻ አይደለም፣ በጥፍሩ ብቻ አይደለም፣ በክንዱ ብቻ አይደለም፣ በጆሮ ብቻ በአይኑ ብቻ አይደለም፣ ሁሉም ያስፈልጋል። ቅዱስ ጳውሎስ የተናገረው ነገር አለ። አካላት ሁሉ የራሳቸው ትንሽ የምትባለው በጣም አስፈላጊ ነው። ያቺ ከሌለች ሌላ ለምሳሌ ከአካላችን ከልባችን ትልቅነት መቼም እግር ይተልቃል፣ ግን ከእግር በላይ ልብ ያስፈልጋል። ግን ደግሞ ልብ ስላለ እግር አያስፈልግም አይባልም። እግርም የእግርነት ነው። እግር ከሌለ ልብ አይራመድም። እጅ ከሌለ ልብ አይሰራም። አንዴ ዋናው መሰረት ልብ ደም የሚረጨው ይሄ ነው። የሚያስበው አይምሮ ከሌለ ልብ ከሌለ አይኖርም ማለት ነገር ግን አይምሮና ልብ ብቻ ነው የሚያስበው። እግር እጅ ካልሆንኩ ነው ለምን እሪ እግርነት ብቻ። ዋናው ትልቁ ግን ማወቅ ያለበት ነገር ሁሉም አካል አስፈላጊ ነው። ይቺ ሀገር ማነው የሰራ ሲባል አንዳንዱ ብቻ ነው ኦሮሞ ነው የሰራ አማራ እንዴ ትግራይ ነው እንዴ የሰራ አይደል? በመጀመሪያ ደረጃ ይቺ ሀገር የእግዚአብሔር እንዲታወቅ የሚያስፈልገው ነገር ይቺ ሀገር ብቻ ሳይሆን ዓለም የእግዚአብሔር ለእግዚአብሔር ምድር ነው። ዓለም በመላው የእግዚአብሔር ካለ በኋላ ምድረሰ ውሃ ብለዋል። ምድርንስ ለሰው ልጆች ሰጠ የጋራችን
በስልጣኔ ደረጃ ከሆነ በታሪክ መጽሐፍ እገሌ የሚባል ጎሳችን አገር ሰራት ይባላል። አጋዚያን ይባላል፣ ሱባውያን ይባላል፣ ነገደ ወቅጣን ይባላል፣ ነገደ ካም ይባላል፣ ነገደ ኩሽ ይባላል። ኩሽ ማለት ወደ ደቡብ አካባቢ፣ ሰሜን ማለት ወደ ሰሜን አካባቢ ብሎ የሚያስቡ ሰዎች ልክ አለ አይደለም። አንዴ ዛፍን ከተከልከው በኋላ ዘላለም አለ ካልተቆረጠበት ይሄ ከኋላችን ያለ ዛፍ ዘላለም አለ እንደዛ ነው የሚኖራል። ይህ ሰው ልጅ እኮ እንደዛ አይደለም። የዛሬ 100 ዓመት ሰሜን ላይ ነበር እኮ የዛሬ 150 ዓመት ማለት ነው። ደግሞ ይሄ በጦርነት ሲዋለ በስደት ሲዋለ እንደዛ ሲል፣ ስለዚህ ልቁ እንድናውቀው የሚያስፈልገው ነገር ኢትዮጵያውያን ተለያይተን አያምርብንም አይደለም። ይሄ ስለ ጌጥ አይደለም፣ የነብር ቆዳው ጌጥ አይደለም። ዋናው ትልቁ ነገር ነብር ቆዳውን ሲያዩ አራዊት እንስሳት ይፈሩ ይሸሻሉ። ነብር ገና ሳር ውስጥ ይቀመጥና ብድግ ሲል በአካባቢ ያሉ ሁሉ የሚገባበት ነው። ለምን ግን እጅግሩ ተቆርጦ ነው አንበሳ ሲያረጅ እንኳን ተቆራርጦ ሲያረጅ እንኳን የዝንብ መጫወቻ ይሆናል ማለት ነው። ዝንብ የተባሉ ጠላቶቻችን ዛሬ እነሱ አንበሳ ሆኖ እኛ ዝንብ ሆነ በተቻለ መጠቅ እና ነብርነታችን አንድነታችን ግን ከዛ በተረፈ የፖለቲካ ነጋዴዎች አሉ። እነዚህ የፖለቲካ ነጋዴዎች ሲበዛ እና ሲከፋ ቤተክርስቲያን ውስጥ ገብቶ ዘር በቤተክርስቲያን በዘር የኦሮሞ የትግሬ የአማራ ሚል የለም። መጀመሪያ ደረጃ ወነአምን በአሀት ቅድስት ቤተክርስቲያን እንተላይ ለኩሉ ነው። ከሁሉ በላይ በዓለም ካለ ነገር ሁሉ በላይ የሆነ ዘር የሌላት ሃይማኖት ላይ ቤተክርስቲያን ያለች የአማራ የሚባል የኦሮሞ የትግሬ የሚባል ቤተክርስቲያን ቤተክርስቲያን አት እኛ ጃማይካ እና ደቡብ አፍሪካውያን እንኳን እኛም ቤተክርስቲያን ፈልገው እየመጡ የሚጠመቁባት ቤተክርስቲያን በዘር በዚህ ዘመን ማሳያ ብዬ ማለት ነው እንጂ በመላው ዓለም እነ አቡነ ዮስጣቴዎስ እኮ ሐዋርያነታቸው ለአርማንያ ሰው ምስራቅ አውሮፓ ሄደው እኮ በስብከት ኖሮ ያረ እና አባ ገብረ ክርስቶስ እኮ ሶሪያን ያረ እና አባ ገብረ ኢየሱስ ግብጽ ነው እኮ ያረ አገልግሎት ስንት ነገር አለ። እና እንደው እነዚህን የፖለቲካ ነጋዴዎች በሃይማኖትም ውስጥ ያሉ በሌላ ያሉ እናቃቸው እግሮች ከረፈዱ የነብሩ እጅና እግሩ ከተቆራረጠ በኋላ አስቸጋሪ። ምናልባት መጀመሪያ ላይ ያነሳኔ አቢሜሌክን አስብ። አቢሜሌክን እንደ እግዚአብሔር ብቻ ሰው እንደ ሰው ኤርሚያስ ታሰረ ሲባል አንደኛ የእግዚአብሔር ሰው መሆኑን ያውቃል፣ ሁለተኛ ሰው ነው የሰው፣ ሶስተኛ ያለፈትን የታሰረ ለሰውነትም ሲቆም ሌላ ሀገር ሄዶ ሌላ ሀገር እሱ ብቻ አይደለም። አቢሜሌክ ምን እያለ ይጸልይ ነበር? አቤቱ ኢየሩሳሌም አታሳይ፣ የኢትዮጵያን አይደለም ሌላ ሀገር ሄዶ ለሌላ ተርፎ ኢየሩሳሌም ኋላ ኢየሩሳሌም በሕዝቡ ኃጢአት ምክንያት ይጠፋ ስትል ቅዱስ ኤርሚያስ ጌታ ሆይ ይህን በጎ ሰው ብቻ ሀገር ስጠፋ እንዴት ላድርግ? በለስ አምጣ ብለህ ላከው ይሰውረዋል። በለስ አምጣ ብሎ ንጹሕ ሙዳይ ሰጥቶላል። ኤሪያችን አጽቀ በለስ ቆርጦ እልፍ ቢል እንቅልፍ እንቅልፍ አለ። ድንጋይ አመጥቶ ተንተራሰ እዚያች ላይ ተኝ 66 ዓመት እግዚአብሔር እኮ ከመከራው ብቻ አይደለም የሚሰጠው፣ መከራ እንዳይቀበል አለ። መከራውን ማየት ራሱ አንጀት ያቃጥላል። አባቶቻችን ይላሉ አንተ ባክህ ጉዳይ የወገን ጉዳይ ያለ ሁለት ሶስተኛ ወገኖች ሲጎዱ ከማየት አልፎ 66 ዓመት እስከሚያልፍ ድረስ እስራኤል 70 ዘመን ቆይቶ እስከሚመለስ ድረስ 66 ዓመት ሀዘን እንዲታርጉ ይችላል። ያን ሁሉ አሳልፎ ሲነቃ እንቅልፍን አልጨረሰ እና አይ ጥቂት በተኛው በወደዱት ነበር። ነገር ግን መምሪ ኤርሚያስ ያስ ዘዋል ያለ ታሪክ ለሁሉ ይሄ ተደረገ። ኢትዮጵያን ብሎ እግዚአብሔር ለኢትዮጵያ አቢሜሌክ ይህንን ካደረገ አንድነቱ ፍቅሩ ካለ እሱ ሂዶ ለኢየሩሳሌም አዝኑ ለኤርሚያስ አዝኑ በጣም ልንረዳው የምንፈልገው ነገር ግን ጥቅልል ስናደርገው ግን ዋናው ትልቁ ነገር እኛነታችን የእውነታችን ትናንታችን አንድነት ኃይል ነው መባሉ የሶሻሊዝም ኮሚኒዝም አነጋገር ነው። ክርስትና ጌታ ተናግሯል አንድ ይሆኑ ዘንድ ብሎ ጌታ ሕማሙ ከሞቱ በፊት በዮሐንስ ወንጌል ምዕራፍ 17 ላይ አባቱ ስርዓተ ጸሎትን እያስተማረ ሲጸልይ ስለ አንድነት እና አንድነትን እንድንይዝ ታሪክ እንወቅ፣ ሃይማኖታችን እናጥብቅ፣ ከዚያ በኋላ ከፋፋዮችን ቦታቸውን ሰጥቶ አንድነታችን ተመለሰ የሚያስፈራን ነገር የለም። ስለዚህ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ዓለም ከተፈጠረ ለውጥ ያቀ እየለውጠ ያገባል።
አሁን ዛሬ ኢትዮጵያውያን እግዚአብሔር ያስቀመጠልን ታሪክ የሚያውቀን ዓለም የሚፈራው መልካችን በዚህ በመንፈሳዊ ደረጃ ያጋነን ሲል እዛ ደግሞ ዓለም ያቃል። በግልጽ ለነጋገር ከተባለ የጎሳ ፖለቲካ የሚመራ ኢትዮጵያ ስለዛ እናቃለን። አውሮፓና አሜሪካና ሰሜን አፍሪካና መካከለኛው ምስራቅ ላይ ያሉ ሰዎችችን እኮ የዘርን ጉዳይ ገሌን አንተ ኦሮሞን አንተ እንደዚህ አንተ ትግሬ አንተ ይያሉ ያን ስሜት እየፈጠሩ ይለንም ያመጡ ሰዎች እኮ ኢትዮጵያ እንዳሉን እናቃቸዋለን። ከጀርባ ፈንድ የሚያደርጉ ሰዎች በጀት የሚያደርጉ ሰዎች ኢትዮጵያ እንድትፈርስ የሚሰሩ ሰዎችና ስጋታችን አሁን ያለው ጦርነት ስጋታችን ይሆን ያለው ነገር አለ። ነገር ግን አሁን በግልጽ እያየነው ያለው ነገር ወንድም ከወንድም ኦርቶዶክስ ኦርቶዶክስ ነገር እየተባላ ነው። ቀላል ነው ያን የጠላት በግላጭ ቀደም እንዳለው እግሩ የተቆረጠ ነብር አራት እግር አለው አራት እግር የተቆረጠ ነብር አይደለም አድኖ ሊዝ ማንንም መጥቶ ይሄን ከማይታችን በግድ እንደ ወደ ልባችን ተመልሰን እንደ ነብር ማንነታችን እንደ ጥንት አባቶቻችን ብንኖር መልካም ነው ማለት ነው።